ይስጥልኝ ግዱ ተመልካቾቻችን። በሚሩ ቪዲዮ ፕሮዲስ እየተደረገ በሀገርኛ ሚዲያና ኢቨንት ከአባይ ቲቪ ጋር በጋራ የሚቀርብላችሁ የዳንኪራ ፕሮግራማችን ተጀመረ። አሁንም ጎንደር ነን። የጎንደር ቆይታችን እንደቀጠለ ነው። ሳምንት የነበሩትን ቆንጆ ቆንጆ ታሪካዊ ፕሮግራሞቻችንን እንደወደዳችኋቸው ተስፋ እናደርጋለን። ዛሬም ለእናንተ ይመጥናሉ፣ እናንተን ያዝናናሉ፣ አዲስ ነገር ይጨምራሉ ያልናቸውን ፕሮግራሞቻችንን ይዘን መጥተናል። አብሬያችሁ የምቆየው ኢየሩሳሌም ነኝ። ዛሬ የመጀመሪያ ፕሮግራማችን የሚሆነው ጉብኝት ነው። አስጎብኛችን ስለ ጎንደር ምን ይነግረናል፣ ምን ያሳየናል የሚለውን ከኔ ጋር አብራችሁ ትከታተላላችሁ። እስከ ፕሮግራሙ ፍጻሜ ድረስ የትም እንዳትሄዱ እንወዳችኋለን። እንኳን ደህና መጣችሁ። ጎንደር ላይ ከምናያቸው ሶስት ትልልቅ ሳይቶች ውስጥ አንዱና ትልቁና ዋነኛው ይሄ የምታዩት የፋሲል መዋኛ ነው፣ ወይም የጥምቀተ ባህር የምናከብርበት ቦታ ነው። ነገር ግን በነገራችን ላይ ጎንደር ላይ ሶስት ትልልቅ ሳይቶች አሉ። አንደኛውና ዋነኛው የፋሲል ግንብ በሰባት ሄክታር ላይ ያረፉ የተለያዩ ነገስታቶች የነገሱበት አንዱና ትልቁ ዋነኛው እሱ ነው። ሁለተኛው ደብረ ብርሃን ስላሴ ቤተክርስቲያን ነው። ሶስተኛው ይሄ የምታዩት የፋሲል ጥምቀተ ባህር የምናከብርበት የፋሲል መዋኛ ነው። ከዚህ በተጨማሪ እንደነ ራስ ግንብ እንደነ ቁስቋም እና የመሳሰሉ ትልልቅ የሆኑ ታሪካዊ የሆኑ ቦታዎችን ጎንደር ላይ ብትመጡ እነዚህ ነገሮችን ታያላችሁ። ጎንደር ከዛሬ 400 ዓመት በፊት የተመሰረተች ሀገር ነች። እንደ ዋነኛ ከተማነት በኢትዮጵያ ታሪክ ሶስተኛ ትልቅ ዋነኛ ከተማ ነች። ከአክሱም ከላሊበላ ቀጥሎ ሶስተኛ ዋና ከተማ ጎንደር ነች። እንደ ዋና ከተማነት ለ250 ዓመት ነው ያገለገለችው። ጎንደርን እንደ ዋና ከተማነት የቆረቆሯት አጼ ፋሲል ናቸው በ1628 ዓመተ ምህረት እንዲሁም አጼ ፋሲል ቤተ መንግስት ላይ የመጀመሪያውን ቤተ መንግስት የገነቡትም እሳቸው ናቸው። ብዙ ጊዜ በቴሌቪዥን በፖስት ካርድ በመጽሔት የምናየውን እንዲሁም ከኛ ብር ላይ ከመቶ ብር ላይ የምናየው ቤተ መንግስት እሱ የመጀመሪያው ቤተ መንግስት ጎንደርን በቆረቆሯት በአጼ ፋሲል የተሰራ ቤተ መንግስት ነው። ነገር ግን እዛ ቤተ መንግስት ውስጥ የተለያዩ ስድስት የተለያዩ ቤተ መንግስቶች አሉ። የፋሲል ልጆች የልጅ ልጆች የሰሩት ላይብረሪ አለ፣ ወሸባ ግንብ አለ፣ ሸማ ቤት አለ። እነዚህ ሁሉ ነገሮችን አጼ ፋሲል ቤተ መንግስት ውስጥ እናያቸዋለን። ከዚህ በተጨማሪ አጼ ፋሲል ከዛ ቀጥሎ በተመሳሳይ እድሜ ከመጀመሪያው ቤተ መንግስት ጋር ባለው እድሜ መሰረት ይሄን የፋሲል ጥምቀተ ባህር የምናከብርበትን የፋሲል መዋኛ ነው የሰሩት። እሳቸው ጎንደርን የቆረቆሯት አጼ ፋሲል ናቸው። የሰሩበት ምክንያትም ህብረተሰቡን ለማጥመቅ ነው። በእሳቸው ጊዜ ግማሹ ህብረተሰብ እንዲሁም አባታቸውን ጨምሮ ይከተል የነበረው እምነት የካቶሊክ እምነት ተከታይ ነበሩ። አባታቸው አጼ ሲሲኒዮስ ይባላሉ። ፖርቹጋል በመጡ ጀዝዊቶች እምነታቸውን ቀይረው ወደ ካቶሊክ ሆነው፣ ነገር ግን ፋሲል ሲነግስ በወቅቱ አማርኛ ምን ይባል ነበረ? ፋሲል ይንገስ እምነት ይመለስ ይባል ነበርና አጼ ፋሲል ይህን መዋኛ ገንዳ ሰርተው አባታቸውን እንዲሁም ግማሹን ህብረተሰብ አጥምቀው ወደ ኢትዮጵያን ኦርቶዶክስ እምነት የቀየሩበት ቦታ ነው። በሁለተኛነት የፋሲል ልጆችና የፋሲል የልጅ ልጆች ይህን ቦታ እንደ ሁለተኛ ቤታቸው ወይም እንደ ሳመር ሀውስ ይጠቀሙበታል። ሶስተኛ በአሁኑ ሰዓት በየአመቱ ከጥር 10 እስከ 12 የጥምቀት ክብረ በዓል የምናከብርበት ቦታ ይሄን ቦታ የሰሩት አጼ ፋሲል ከዛሬ 400 ዓመት እድሜ በፊት የሰሩት የፋሲል መዋኛ ወይም ጥምቀተ ባህር የምናከብርበት ቦታ ነው። ሳይዙ ከኦሎምፒክ ሳይዝ ይበልጣል። ስፋቱ ከኦሎምፒክ ሳይዝ ይበልጣል። ከመዋኛ ገንዳ መሀል ላይ ይህን የመሰለ ቤተ መንግስት ሰርተዋል። እዚህ ቤተ መንግስት ውስጥ እንግዳ መቀበያ ክፍል አለው፣ መመገቢያ ክፍል አለው፣ ማደሪያ ክፍል አለው። ነገር ግን በአሁኑ ወቅት ላይ በየአመቱ አንዴ የጥምቀት ክብረ በዓል ስናከብ ታቦቱ መጥቶ የሚያድርበት ቦታ ስለሆነ አሁን እንደ ቤተ ክርስቲያን ነው የምንቆጥረው። በአመት አንዴ ነው የሚከፈተው። እሱም ጥር 10 እስከ 12 ባለው ይከፈታል። አሁን ወደ ውስጥ ገብተን መዋኛ ገንዳውን ማየት እንችላለን። የምታዩት ድልድዩ ወደ ዋናው ቤተ መንግስት መግቢያ ድልድይ ነው። እንግዲህ ይሄ ቤተ መንግስት ከመዋኛው ገንዳ መሀል ላይ የተሰራ ቤተ መንግስት ነው። ቅድም እንደነገርኳችሁ እዚህ ውስጥ ብዙ ነገሮች እናገኛቸዋለን። መዋኛ ገንዳው ይሄን ይመስላል። ስፋቱ
ከኦሎምፒክ ሳይዝ ይበልጣል የዚህ መዋኛ ገንዳ ስፋት። ለብታውት ቦታው በጣም ያምራል። ከሚያሳምሩት ነገሮች ውስጥ አንዱ ደግሞ እነዚህ የባኒያን ትሪ ብለን እንጠራዋለን። ወፍ ዘራሽ ነው። ከግንቡ በኋላ የበቀለ ስር ነው። በሁለቱም ሳይድ ነው ስሩ ሁለት ግንቡን አቅፎ ያያዘውና አንዳንድ ቱሪስቶች ምን ይላሉ? ካምቦዲያን ስታይል ብለው ይናገራሉ። ካምቦዲያ ሀገር ላይ ልክ እንደዚህ ትልልቅ ቴምፕሎች ውስጥ ስሩ አቅፎ ያያዛቸው ነገር አለና ይሄ ራሱ አንዱ ውበቱን ከሚሰጡት ነገሮች ውስጥ አንዱ ይሄ የዚህ ዛፍ ስር በሁለቱም ሳይድ መገኘቱ ነው። እንግዲህ ይሄ ቦታ ስፔሻሊ ጥምቀት በኢትዮጵያ ኦርቶዶክስ እምነት በሁሉም ቦታ ይከበራል። ስፔሻሊ ግን ጎንደር ላይ በጣም የሚያምራ ያምራል። የሚያምረውም በዚህ ቦታ ምክንያት ነው። ያው ለምሳሌ ያል መስቀል አዲስ አበባ እንደሚያምር ሁሉ ገና ላሊበላ እንደሚያምር ሁሉ ጥምቀት ደግሞ ጎንደር ላይ ያምራል። የሚያምርበት ምክንያትም በዚህ ቦታ ነውና እዚህ ቦታ ላይ ከ20 ሺህ በላይ የሚሆን ሰው በውጭም በውስጥም ሆኖ የጥምቀት ክብረ በዓልን የሚያከብርበት ቦታ ነው። ጎንደር ላይ ስትመጡ ከምታያቸው ነገሮች ውስጥ አንዱ ይሄ የፋሲል መዋኛ ወይም የፋሲል ጥምቀተ ባህር የምናከብርበት ቦታ ነው። ኦልሞስት ከዛሬ 400 ዓመት በፊት የተሰራ ቦታ ነው። የመዋኛ ቦታ ወይም የጥምቀተ ባህር የሚከበርበትን ቦታ ለመሙላት አንድ ወር ነው የሚፈጀው። ውሃው የሚመጣው ከዚህ ግቢ ውጪ ትልቅ ወንዝ አለ፣ ቀሃ ብለን የምንጠራው ወንዝ አለ። እዛ ወንዝ ላይ በክረምት ወራት ውሃው ተጠልፎ ትልቅ ጉድጓድ ውስጥ ሊገባ ይደረጋል። ከዛ በኋላ ነገስታቶች ይሄን ቦታ ለመሙላት ሲፈልጉ ወይም እኛ አሁን ይሄን ቦታ ለመሙላት ስንፈልግ በድሮ ዘዴ ነው የምንሞላው። እዛ ቦታ ላይ ውሃውን ስንከፍተው በግራቪቲ ወይም በመሬት ስበት ኃይል ውስጥ ለውስጥ ያረገ መጥቶ ነው የሚሞላው። ውሃው የሚመጣው እዛ ማዕዘን ኮርነር ላይ የምትዋተኛለች እዛች ቦታ ላይ ነው ውሃው የሚመጣው። በዚህ መጥቶ ይሄን መዋኛ ገንዳ ይሞላል። ይሄን መዋኛ ገንዳ ለመሙላት እንደነገርኳችሁ አንድ ወር ነው የሚፈጀው። ለማስወጣት በዚህኛው ሳይድ ሌላ ማስወጫ ቦታ አለች። እሷ ስትከፈት ተመልሳ እዛ ወንዝ ነው የምትሄደው። ውሃው የሚመጣው ከአንድ ወንዝ ነው። ከላይ ይመጣል ውሃ በመሬት ስበት ላይ እየተንደረደረ ይሞላል። ለማስወጣት ሲፈልጉ ደግሞ ወይም እኛ አሁን ለማስወጣት ስንፈልግ ውሃውን ከፍታለን ተመልሶ ወደዛ ወንዝ ይሄዳልና ይሄ ከዛሬ 400 ዓመት በፊት አጼ ፋሲል የሰሩት ነው። እንግዲህ እንደነገርኳችሁ በነገስታቶች ጊዜ ይሄ ቦታ በተለይ ከአጼ ፋሲል ቀጥሎ ለነገሱ ነገስታቶች ውሃው ኦልሞስት ካመት እስካመት ነበር ይቆየ ነበረው። ልክ እንደ መዝናኛ ቦታቸው ነው። የፋሲል ልጆችና የልጅ ልጆች ይሄን እንደ መዝናኛ ቦታ ነበር የሚጠየቁት። ነገር ግን በአሁን ወቅት ላይ የውሃ ካመት እስካመት እንዳይቆይ የተደረገበት ምክንያት ለቅርሱ ደህንነት ሲባል ስለሆነ በጥምቀት ክብረ በዓል ጊዜ ውሃው የሚቆየው 3 ቀን ነው። ሶስት ቀን ከቆየ በኋላ ተመልሶ ወደዛ ወንዝ እንዲሄድ ይደረጋል። ውሃው መውጫም እቺ ቀለላ ነች። ውሃውን ለማስወጣት አንድ ሳምንት ያህል ይፈጃል። ይሄ መሀል ላይ የምታዩት ቤተ መንግስት የተሰራው ከሶስት ነገር ነው፣ ከድንጋይ ከእንጨትና ከኖራ። የድንጋዩ ስም ባዛልት ስቶን ብለን እንጠራዋለን። የእንጨቱ ስም ደንበቃ ይባላል፣ ወይም ጥቁር እንጨት እንለዋለን፣ ወይም በእንግሊዘኛ ኢቦኒ ይባላል። በዚህ በእኛ በጎንደር ዙሪያ በሚገኝ በአርማጭሆና በወልቃይት አካባቢ የሚገኝ እንጨት ነው። ብላይ በላውም እሳትን የመቋቋም ችሎታው ከፍተኛ ነው። ኦልሞስት የ400 ዓመት እድሜ ያላቸው እንጨቶች ናቸው። ሶስተኛ የድሮ አባቶቻችን ቤተ መንግስት ለመስራት የተጠቀሙበት ኖራ ነው። የኖራ ድንጋዩ ይፈጫል። ከተፈጨ በኋላ ጉድጓድ ውስጥ ይቀበራል። ጉድጓድ ውስጥ ተቀብሮ 5 ዓመት እናቆየዋለን። ከ5 ዓመት በኋላ ያኖራው ወጦ
ከውሃ ጋር በመቀላቀል ነው ይሄን ቤተ መንግስት የሰሩት እንዲሁም ከአጼ ፋሲል ቤተ መንግስት ላይ ያሉት ነገሮች በሙሉ የተሰሩት ከነዚህ ከሶስቱ ነገር ነው እኛም አሁን ስናድስ የድሮን ቴክኒክ የድሮን ሜቶድ የድሮን ዘዴ ነው የምንጠቀመውና በድሮ ዘዴ መሰረት ነው ስናድስና አንዳንድ ነጫጭ ነጫጭ የሆነ ነገር ካያችሁ እየታደሰ ነው ከዛ ከጊዜ ሂደት በኋላ ዝናብና ፀሐይ ሲፈራረቅበት ወደ ቢጫ ወይም ወደ ሽሮም አይነት ቀለም ይቀየራል። በነገራችን ላይ መዋኘት የማይችል ሰው እዚህ ውስጥ መግባት አይችልም። ጥልቃለው ውሃም ይሞላው እስከ ጫፍ ድረስ ነው የሚሞላው። ዛጋ መተው እስከ ደረጃው ጫፍ ላይ አና ድረስ ነው የሚሞላው ውሃውና መዋኘት የማይችል ሰው በጥንቀት ከወረራ ጊዜ መግባት አይችልም። ስሜ ኤልያስ ተወልደ ባላለው የጎንደርና አካባቢ አስጎብኝ ነኝ። ጎንደር ስትመጡ እኔንና እኔን የመሰሉ አስጎብኚዎችን ታገኛላችሁ። ጎንደር ላይ ያሉ ሳይቶችን በሙሉ በደንብ ያሳያችኋል። ዘና እንዳላችሁ እምነታችን ነው። በነበረን ቆይታ ጣም አመሰግናለሁ። መልካም ጊዜ ይሁንልን። አመሰግናለሁ።